ቀናት ሞልቶ በፈሰሰው በራሱ የወይን ጠጅ ታውቋል። ነገር ግን የወይኑ ቀጂ ሁሉ ጠጂዎቹ በሌላ ወይኖች ትንብዝ ብለው ሰጠ። አራሽ ፍሬ ለቃሚና ሀረግ ገራዦች በሙ ማረሻ፣ መልቀሚያ፣ መግረዣችሁ እንባርክ። እስከ ዛሬዋ ቀን ድረስ ምን አረሳችሁ? ምን ገረዛችሁ? ምን ለቀማችሁ? አረ ሞርቷቸው ያስፈሪ አውሬና ባብ በፈልፊያና መፈንቻ የሆኑትን የነፍሶቻችሁ ምድረ በዳ አርሳችኋል። በጨለማ ውስጥ ተጠምጥመው ስሮቻችሁን በማለቅ እንቡጣችሁ እንዳያፈራ ወለላችሁን የሚያደርጉትን መርዛም ስሮች ቆርጣችኋል። ወይም በባታሌ ትሎችና በተዋሲያን ወረራ ተወልገው ደርቀው የቀሩ የእናንተን ቅርንጫፎች ቁር ሰጥታችሁ ገርዛችኋል። የምድሩን የወይን አጠገቻችሁን ማረስ፣ መግረዝ፣ መልቀሙን በወጉ ተምራችሁ የምድር ያልሆነውን አጸድ፣ እኔነታችሁን ግን በአሳዛኝ መልኩ ተዘንግቶ በቸልታችሁ አረሞች ከአጸዱ በፊት ባላጸዱ ላይ ካልተጋችሁ ልፋታችሁ ሁሉ እንዲከንቱ ነው በሉ። ባለ ሻካራ ልጆች፣ ሻካራ መዳፎቻችሁን ባርካል። የቱንቢና ሚትር፣ የመዶሻና መስኮዳኞች፣ የመሩና መጋዝ፣ የአብሮ ተጓዥ ጓዶች፣ በየመረጣችሁ ሙያ እንዴት ብቁ የተካናችሁ ናችሁ። አየ የነገሮችን መጠንና ጥልቀት ማግኘት ታውቁበታላችሁ። የራሳችሁን መጠንና ጥልቀት ግን ማግኘት አታውቁበት። ቅርጽ አልባውን ብረት በብልሃት በመዶሻና መስፍ ቅርጽ ታስቡታላችሁ። ያልተገራውን ሰው ግን በመረዳት መስፍ ላይ በፍቃድ መዶሻ ወቅሮ ማስተካከሉን አታውቁበት። መልሶ መምታትን ጨርሶ ሳያስቡ በትዕግስት የመመታትን ጥበብ ከመስፍ አልቀስ በመሩና መጋዝ በድንጋይና እንጨት ላይ ሰልጥናቸዋል። ጠማማና ተናካሹ ሰው ተወዳጅና ቅን ሰው ማድረጉን አታውቁበት። መጀመሪያ ተክሉ ላይ ከለዋላችሁ በቀር ጥበቦቻችሁ ሁሉ እንዴት ከንቱ ናቸው በሉ። የምድርን ቸሮታና የሰው ልጅን የእጅ ውጤት ከሚሹት በላይ በመብለጥለጥ የምታተርፉ ብልጦች፣ ችሮታውን ውጤቱን መሻቱንም እባርካለሁ። መብለጥለጥ መሸነፍ ማትረፍ ራሱ ግን እንደ እውነት ማለት ካፌ በረከት የለው። ረጅ ባለው ለሊት የቀኑን ሂሳብ ስትዘጉ የቱን ከትርፍ ቆጥራችሁ የቱን ትሰራላችሁ? ካወጣችሁ ታብለጣችሁ ያስገባችሁትን ገንዘብ እንደ ትርፍ ቆጠራችሁ? እንዲያ ከሆነማ ነገሩ ቀናችሁን የሸጣችሁበት ረብጣ ምንም ያህል ቢሆን ትልቅ ከንቱ ባክኗል ያቀንበር ግን እናም ወደ ነፃነት አባዩን የማያቋርጥ ጥሪውን ሊሰጣችሁ በመዳፉ የያዛቸውን የሰዎችም ልቦች አታችኋል። የቀኑ ማለቂያ የለሽ የተጣጥሞች ሰላምና ብርሃን በረከት ቀርቶባችኋል። ዋነኛው ጉዳያቸው የሰዎች የገንዘብ ቦርሳ ሆኖ ወደ ሰዎች ልብ የሚያመራውን መንገድ እንዴት ማግኘት ትችላላችሁ? እናም ደግሞ ወደ ሰዎች ልብ የሚያመራችሁን መንገድ ካላገኛችሁ በቀር ወደ እግዚአብሔር ልብ ለመድረስ እንዴት ተስፋ ታደርጋላችሁ? እግዚአብሔር ልብ ውስጥ ካልገባችሁስ በቀር ምን ህይወት አላችሁ? ትርፍ ያላችሁት እንዲህ ኪሳራ ከሆነ ኪሳራችሁማ ምን ያህል ትልቅ ከሆነ በእርግጥ ግብይታችሁ ከንቱ ነው። ትርፋችሁ ፍቅርና መረዳት ካልሆነ የበትረ መንግስትና የዘውድ ሰዎቹ ለማቁሰል ቸኩሎ ፈዋሽ ቅባቱን ለማፍሰስ በሚንቀረፈት እጅ ውስጥ በትረ መንግስቱ ባብ ነው። የፍቅርን ቅባት በሚቻል እጅ ውስጥ ደግሞ በትረ መንግስቱ ውድቀትና ድባቴን የሚገፍ የብርሃን ዘንግ ነው። እጆቻችሁን በደንብ አስተው በድንቁርና በከንቱ ክብርና በስልጣን ጥም በሰከረ አናት ላይ ያኖሩት በአልማዝ የተንቆጠቆጠ የወርቅ ዘውድ እዚያው ባለበት ምቾት አቶ በሀዘን ተቀምጧል። አዎ እንዲህ አይነቱ ዘውድ ቂብ ያደረጉት ከጭንቅላት ተናዳፊ ፌዝ እኮ ነው ለተቀመጠበት አናት። የመረዳትና ራስን የማሸነፍ አክሊል በደፋው አናት ላይ ያኖሩት ባለሙሉና መርቱ ዘውድ ግን ዋጋ ቢስነቱ ተሰምቶት መፍረት ጥሪ ያለው ራሶቻችሁን በሚገባ ፈች። የሰዎች መሪ የምትሆኑ ከሆነ መጀመሪያ ራሳችሁን በወጉ መምራት ተማሩ። ራሳችሁን በወጉ መምራት ሳትችሉ እንዴት ሆኖ ነው ሌሎችን በደንብ መምራት የሚችሉ? ወጀብ ያናወጠው አረፋ የደፈቀው ሞገድ ለባህሉ ጸጥታና ሰላም መስጠት ይችላል? ንዴት ወይ ፍርሃት አንዳች የሚንጠውች የምትለው እድለዋን ጀርባ ሚዛን ሊያስጠብቅ ይችላል? እንባ ያቀረረ አይነት
ሴት ፈገግ ያስብላል። ሰዎችን የሚመሩ በሰዎች ይመራል። ሰዎችም በረብሻ ሁከትና ትርምስ ተሞልተዋል። እንደ ባህሩ በሰማያት ላሉት ንፋሶች ሁሉ ተጋልጧልና ልክ እንደ ባህሩ ሞገዳቸው ይነሳል፣ ይወድቃል፣ ይመጣል፣ ይሄዳል። አንዳንዴም የባህሩን ዳርቻ ለማጥለቅለቅ ይገባል። ነገር ግን ጥልቀታቸው ልክ እንደ ባህሩ ጥልቀት ያረጋል። ጸጥ ያለና ከወጀብ የሚያረቃል። ሰዎችም በሀቅ ለመምራት ካሻችሁ ወደ ውስጣቸው ጥልቀት ዝለቁ። ሰዎች አረፋ ከሚደፍቅ ሞገድ በላይ ናቸው። ወደ ሰዎች ጥልቀት ለመዝለቅ ደግሞ መጀመሪያ ወደ ራሳችሁ ጥልቀት ዝለቁ። ይህም ይሁን ዘንድ እጃችሁ በነፃነት ዳሶ እንዲሰማው በትረ መንግስታችሁን አስቀምጡ። እራሳችሁም ያለ ገደብ እንዲያስብ ዘውዳችሁን ካናት አውርዱ። ተወዳጅ የትርፍ ጊዜ ማሳለፊያው በዘውድና በትረ መንግስት መጫወት የሆነውን መያዣና መጨበጫ የሌለውን የውስጣችሁን ሰው መምራት እስክችሉ ድረስ አስተዳደራችሁ ከንቱ፣ ህጎቻችሁ ህገወጥ፣ ስርዓታችሁ ባለመዋዛ ልቦች አጭቶ ረግቶ የጠጠረውን እጣንና ከርቤውን የምታጨሱ። ያ ግን እኮ በየትም ገበያ ይሸጥ ይገዙታል። እናም አማልክቱን ትውቅ ያደርጋል። በርካሽ የገዙት ይጣል። የሰንደል ጠረን የጥላቻ ቅናትና ስስትን ግማት መሸፈን ይችላል ብላችሁ ታስባላችሁ? አቃቂ አውጪ ዓይኖችን፣ ቀጣፊ ምላሶችን፣ ሴሰኛ እጆችንስ? እምነት ነኝ ባይሆን እምነት አልባነት የገነት አሴትን ትሩምቦ የሚነፋው ይልቅ የለት ምድራዊነት። ለአምላካችሁ አፍንጫ እጅጉን አስደሳች የሚሆነው ግን እነዚህ ነገሮች ተርበው ሙተው አንድ በአንድ በልብ ውስጥ ሲቃጠሉ የሚያወጡት ጠረን፣ እናም አመዶቻቸው ለሰማያት አራት ንፋሶች ሲበተኑ በማጠንቱ ውስጥ ምንድን ነው የምታጨሱ? የማስተሰሪያ መስዋዕት፣ ምስጋናና ልመና? ተውት፣ ተውት። ተናዳጁ አምላክ በራሱ እንዴት ይንደድ? ምስጋና የተራበውን በምስጋና አጥት፣ ልበ ደንዳናውም ልቡ ጠጥሮት ይሙት። ነገር ግን ተናዳጅ ምስጋና የተራበ ልበ ደንዳናውም አይደለም ጊዜ። ይልቁን እናንተው ናችሁ በንዴት ያበዳችሁ፣ ምስጋና የተራባችሁ ልበ ደንዳናችሁ። ሰንደል አይደለም ጊዜ እንድታነዱለት የሚሻ ይልቁንም ልክ እንደ እርሱ ነፃና ሁሉን ቻይ ትሆኑ ዘንድ ቁጣ ኩራትና ጭካኔያችሁን ነው እንዳ